ሰላም ጤና ይስጥልን ክቡራን አድማጮቼ እንደምን አላችሁ? መቼም ይህ ማህበራዊ ሚዲያ የማያሳየን ጉድ የለም። አንዴ እኩይ ነገር አንዴ ደግሞ እጅግ መልካም ነገር ሲያሳየን ዘልቋል። የሚያዝናኑ ነገሮችም ስንታዘብበት አልፈናል። ዝነኞች ጓዳቸው ተፈልፍሎ ሲዘረገፍ በዚሁ በማህበራዊ ሚዲያ ታዝበናል። ፖለቲከኞች ይታሙበታል። አንዳንድ የኔ ቢጤ ደሃ ደግሞ ድንገት ዝና ላይ የሚወጣበት ሲሆን ታይቷል ማለት ነው። ዛሬም ይዤላችሁ የመጣሁት በቅርቡ ህልፈቱ ስለተሰማው ዛከረ እያለ የአስቴር ሙዚቃን እየዘፈነ በማህበራዊ ሚዲያ በአንድ ወቅት ዝናው ገኖ የብዙ ሰዎች ሳቅ ምንጭ የነበረው የዕለት ጉርሱን ጎዳና ላይ ፈልጎ ይኖር የነበረው ትንሹ ብላቴና እድሜው እዚህ ላይ ይብቃ ብሎ አምላኩ በጊዜ ወስዶታል። እንግዲህ የዚህ ብላቴና ህልፈት ብዙ ሰዎች ልብ ሰብሯል። እንግዲህ እንደሚታወቀው በዚህ በማህበራዊ ሚዲያ ነው እንግዲህ ልጁ የተዋወቅ ነው። የአስቴርን ሙዚቃ እየተኮላተፈ ሲያዜም ነው እንግዲህ ብዙዎቻችን ሳቅ ፈጥሮልናል፣ ተዝናንተንበታል፣ ልጁንም እንድንወደው አድርጎናል ማለት ነው። እንግዲህ በቅርቡ ህልፈቱ ተሰምቷል። እጅግ በጣም የሚያሳዝን ነገር ነው። በዚህ በህፃኑም ዙሪያ ጉዳይ ልብ የሚሰብር ነገር ተናግሯል አስጌ ደንዳሾ። እሱን ይዘንላችሁ መጠናል። ከዚህ እንደሚከተለው እናቀርብላችኋለን። ክቡራን አድማጮቼ ለዚህ ሚዲያ አዲስ የሆናችሁ ሳብስክራይብ በማድረግ የደወል ምልክቱን በመጫን የተለያዩ መረጃዎችን ማግኘት ትችላላችሁ። እንግዲህ ክቡራን አድማጮች አስጌ ዴንዳሾ አንድ ወጣት ጻፈልኝ ነው የሚለው እንግዲህ ይህን መልእክት ከዚህ እንደሚከተለው አቀርበላችኋለሁ። ሰላም አስጌ፣ እንዴት ነህልኝ? ለአንተ ያለኝ አድናቆት ፍቅርና አክብሮት ለመግለጽ ገላጭ ቃል ስላጣው እንዳልፈው ፍቀድልኝ። ብቻ ግን የአንተ ቀንደኛ አድናቂ ከሆኑ ውስጥ አንዱ እኔ ነኝ። ሙዚቃዎችህ ማለፊያ አልፎም የመንፈስ ማረፊያዎች ናቸው። ብዙ ጊዜ ስለ ህይወት ስታወራ ሰምቻለሁ። ከጋዜጠኛ ዳዊት ጋር ያደረግከው ቆይታ ግን ለእኔ ይለያል። የታችንም የላዩንም ኑሮ ተመልክተሃል። ከአንተ ብዙ ተማርኩ። ማርያምን አስጌ እንደ አዲስ ሰርተኸኛል። ክብረት ይስጥልኝ። አምና ነበር የጋዜጠኝነት ትምህርቴን ከአርባ ምንጭ ዩኒቨርሲቲ ሳውላ ካምፓስ የጨረስኩት። አሁን ላይ በአንድ የግል ቴሌቪዥን ውስጥ በጋዜጠኝነት እየሰራው ነው። ጎፋ ሳውላ በነበርኩበት ወቅት ዛከረ የሚለውን ሙዚቃ ከሚዘፍነው ልጅ ጋር ተገናኝቼ ነበር። እጅግ አሳዛኝ ህፃን ነበር። በትንሽ ዕድሜው ከባድ ኑሮ እንዲኖር የተፈረደበት ብላቴና። ቤተሰቦቹ ያጡ የነጡ ምስኪን ስለነበሩ ምግብ እንኳን ማግኘት የማይችል ልጅ ነበር። ከቤተሰብ የምትላክልኝን በትንሽ እየቆጠብኩ ምግብ እየገዛው አብሬው እበላ ነበር። በተለይ ቅዳሜ የኔና የእሱ ቀን ነበረች። በጣም አስተዋይ ልጅ ነው። እየራበው ላለማስቸገር የሚሳቀቀው ነገር ልብ ይሰብራል። ከጓደኞች ጋር በመሆን የምንችለውን ለማድረግ ሞከርን። ዘላቂ መሆን ግን አልቻልም። ገንዘብ የለንማ። በዚህም ሳይወሳቀቅ ነበር። በመጥፋቴ አሳስቦት ግቢ ድረስ መጥቶ አግኝቶኝ ምነው ጠፋ ሲለኝ አንገቴን ከመድፋት የተሻለ መልስ አልሰጠውትም። አሁን ግን ሞተ። ረሃብ ገደለው፣ ችግር ገደለው። አስጌ፣ ይህ ሁሉ ለእሱ አይገባውም ነበር። ነገር ግን ምንም ላደርግ ባለመቻል ያዘንኩ፣ ጸጸት በላኝ። እንደሱ ያሉ ሌሎች ሕፃናት መኖራቸውን ሳውቅ ደግሞ ጭንቀት አሸነፈኝ። ደግሞ እኮ ትልቅ ቦታ ሊደርስ የሚችል ጥበብ የባረከችው ልጅ ነው። የእሱ ጣፈንታ እንደማይደርሳቸው ግን ምንም ዋስትና የላቸውም። አስጌ በማርያም አንድ ነገር አድርግላቸው። እኔም ብሆን በቻልኩት አቅሜ በፈቀደ ከጎን እሆናለሁ። ቢያንስ እንኳን የተራድኦ ድርጅት በመመስረት እነዚህን ልጆች መታገዝ የሚችሉበትን መንገድ ማመቻቸት ይቻል ይሆናል። ሀሳብህን ብትገልጽልኝ በትህትና እቀበላለሁ። ሰላም ሁንልኝ ወንድም አለም። እንግዲህ ክቡራን አድማጮች በዚህ ልጅ ከፍተኛ ሀዘን የተሰማው አንድ ወንድም ነው እንግዲህ ለአስጌ ዴንዳሾ ይህንን መልእክት ለሱ ያደረሰለት። አድማጮቼ ይህ ህፃን ነው እንግዲህ በረፍተ ገነት ነፍሱን እያኑርልን እንላለን። ብዙዎቻችን ስቀንበታል፣ ተዝናንተንበታል፣ አዝናንቶናል። እጅግ ችግረኛ ጎዳና ላይ ፍርፋሪ ለቅሞ የሚኖር ህፃን ነበር። እንግዲህ ብዙ ሳይኖር ነው እንግዲህ ህፃን ያረፈው።
ክቡራን አድማጮች እኔም እንግዲህ ይሄንን መረጃ አድርስኳችሁ በነገራችን ላይ ዛከረ የሚለውን ህፃን ወንድም አስጌዲን ዳሹ ድጋፍ ያደረገለት እንደሆነ መረጃዋለን ይሄ መታዩትም ህፃን የሱ የሞተው ልጅ ወንድም ነው ድጋፍ አስጌ ያደረገለት ይገኛል ሁሉም ኢትዮጵያውያን እንደነዚህ ያሉ ጎዳና ላይ የወጡ ህፃናት አቅሙ በቻለ ድጋፍ ያደርግ መልካም ነው ብለን እናስባለን የተወደዳችሁ አድማጮቼ በእያላችሁበት ያለም ስፍራ መልካሙን ሁሉ ተመኘው